በቀደደ ቁጥር ደጅ የሚሰለፈው ነው። በጉጉት ሲጠበቅ የነበረው ፍቅር እስከ መቃብር ተከታታይ የቴሌቪዥን ድራማ ወይም ደግሞ በኢቲቪ መዝናኛ ቻናል ቀጥታ ሲተላለፍ የነበረው በመሀልም በፍርድ ቤት ኬዝ የተነሳ የተቋረጠው ተከታታይ ድራማ የሁላችንም ቀልብ የሳበው ተከታታይ ድራማ በቅርቡ እንደሚጀምር የኢትዮጵያ ብሮድካስት ኮርፖሬሽን ዛሬ ከሁለት ሰዓት በፊት የፌስቡክ ፔጁ ላይ እንደምታዩት በቅርቡ እንደሚጀምር ይፋ አድርጓል። የፍቅር እስከ መቃብር ፊልም በፍርድ ቤት ጉዳይ ሲታይ ቆይቶ ህዳር 9 2017 በዋለው ችሎት የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 ቀን 2017 የተሰጠው እግድ እንዲነሳ በማለት ውሳኔ ሰጥቷል ይላል እዚህ ጋር ፖስት እንዳደረጉት ማለት ነው። በዚሁ መነሻ በጉጉት ሲጠበቅ የነበረው የፍቅር እስከ መቃብር ተከታታይ ፊልም በኢቢሲ የመዝናኛ ቻናል ከጥቂት ቀናት በኋላ የሚጀምር መሆኑን እንገልጻለን ይላል፣ ወይም ደግሞ ይጀምራል ይላል። እንግዲህ ፍቅር እስከ መቃብር የሁላችንም ልብ የነካ ሁላችንንም ቀልብ የሳበ ተከታታይ ድራማ ነው። አብዛኞቻችሁ አይታችሁታል። በሚሊየን ቪውም እንዳለው አይኖ አውቃለሁኝ። እኔ በእርግጥ ግን አላየሁትም ድራማውን። ይሄ ድራማ ከዚህ በፊት እንግዲህ ሁላችሁም እንደምታውቁት እኔም ቪዲዮ ሰርቻለሁኝ። በፍርድ ቤት ኬዝ የተነሳ ታግዶ ነበረ። አሁን እግዱን ፍርድ ቤት አንስቶላቸው ድራማው እንዲተላለፍ ፍርድ ቤት ውሳኔውን ሰጥቷል። ስለዚህ በጥቂት ቀናት ውስጥ ይጀምራል ብለዋል። በዚህ በሁለት ቀን ሶስት ቀን ውስጥ ይጀምራል ማለት ነው። ፍቅር እስከ መቃብር በቅርቡ ይጀምራል። እንኳን ደስ አላችሁ ማለት እወዳለሁ በዚሁ አጋጣሚ። የፍቅር እስከ መቃብር ተከታታዮች እና አድናቂዎች፣ የወደዳችሁት ሰዎች ሁላችሁም እንኳን ደስ አላችሁ ማለት እወዳለሁ። በቅርቡ ወደ ዋናው ጣቢያ ትመለሳላችሁ ማለት ነው። አዲስ ብስራት። ወይኔ ራሴን ሳላስተዋውቅ ምናምን ቻናሌን ሰብስክራይብ አድርጉ ሳልል ሌላ ነገር ውስጥ ገባሁኝ አይደለ? ወደ ሁለተኛው ቪዲዮ ከማለፌ በፊት ሁላችሁም ይህንን ቪዲዮ ላይክ አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑ ሰብስክራይብ በማድረግ እንደነዚህ አይነት ትክክለኛ መረጃዎችን ከፈለጋችሁ ወደ እናንተ ኖቲፋይ፣ እንዲሁም ደግሞ የደወል ምልክቷን ማብራት እንዳዘነጉ። እንግዲህ ወደ ሁለተኛው ጉዳይ ስመለስ አርብ ዕለት ወይም ደግሞ ኖቬምበር 15 2024 ከአዲስ አበባ ወደ ዋሽንግተን ዲሲ ሲበር የነበረ ኢቲ 500 ኤርባስ ኤ35 አውሮፕላን ተሳፍሮ የተጓዘ የነበረ የአንድ ኢትዮጵያዊ ባጋጠመው ድንገተኛ ሕመም የተነሳ ሕይወቱ እንዳለፈ ይፋ ተደርጓል። ይህም ተሳፋሪ እድሜው ከ45 እስከ 50 ዓመት የሚገመት ሲሆን እህቱም አብራው እንደነበረች ይፋ ተደርጓል። እህቱም መተንፈስ አቅቶታል እርዱኝ ስትል የበረራ ሰራተኞችን አናግራለች። የበረራ ሰራተኞችም ዶክተሮች ካላችሁ መጥተው እርዳታ እንዲያደርጉ ጠይቀዋል። ከአምስት በላይ ዶክተሮችም ተገኝተው ወይም ደግሞ ከአምስት በላይ የህክምና ባለሙያዎችም በአጋጣሚ በዛ ውስጥ ተገኝተው ነበረ። ሶ ህይወቱ እንዳያልፍ የተለያዩ እርዳታዎችን ሲያደርጉለት ነበረ። ግለሰቡም ግን ሆኖ ሊተርፍ አልቻለም። አየር ላይ እንዳለ ህይወቱ ማለፉን ተሰምቷል። እንግዲህ ለወንድማችን ቤተሰቦች፣ እንዲሁም መላው ሰዎች ያው እንደዚህ አይነት ዜና ስሰሙ ሁላችንም እናዝናለንና መጽናናት እንመኛለሁኝ ለመላው ቤተሰቦቹ፣ ለመላው ጓደኞቹ፣ ሁሉም ለመላ ኢትዮጵያውያን። ታዋቂ ሰው ሲሆን ብቻ አይደለም እንደዚህ ማለት ያለብን አይደለ? በቃ ሰው እንደዚህ ሆነ ሲባል ሁሉም ሰው ያዝናልና መጽናናት እንመኛለሁኝ። ከዚህ በዘለለ ደግሞ ከድንገተኛ አደጋ ፈጣሪ ይጠብቃችሁ፣ ክፉ ያገኛችሁ፣ ወጥታችሁ በሰላም ግቡ። ልክ እንዲህ ወጥቶ መቅረት አለና ከዚህ ሁሉ ፈጣሪያችሁ ይጠብቃችሁ። ለዚህ ነው እኮ ከቤታችን ስንወጣ አብዛኞቻችን በሰላም አስወጣኝ፣ በሰላም አውለኝ፣ በሰላም አውለኝ፣ ከክፉ ጠብቀኝ የምንለው ለዚህ ነው። ማታ ደግሞ ስንገባ ማመስገናችንን አንርሳም። ትልቅ ነገር ነው። ምክንያቱም እንደዚህ መንገድ ላይ ሳንቀር በሰላም ውለን ወደ ቤታችን በሰላም ተመልሰናል እና ምስጋና ለፈጣሪያችሁ አቅርቡ በዚሁ አጋጣሚ ማለት እወዳለሁኝ። ፈጣሪ ይጠብቃችሁ። ለዛሬ የነበረን ቆይታ ይህንን ይመስላል። አሁን ይህን ቪዲዮ ላይክ አድርጉ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር ቆዩ። ፒስ